ፊልሙ ሲጀምር አንዲት ሴት እየተወከበች ስትሮጥና በቅጥፎም ህፃን ልጅ እንደያዘች ያሳየናል። ይህቺ ሴት የሆነ ቤት በፍራት ድርሳ በሩ በቶሎ እንዲከፈትላት በፍጥነት ታንኳኳለች። ያዘችው ህፃን እጅ ላይም 5 ነጠብጣብ እንዳለ ያስመለክተናል። ከዚህም በኋላ ትይንት ተቀይሮ ከ20 አመት በኋላ ይወስደንና እጇ ላይ 5 ነጠብጣብ ያለባት ሴት መኪና እየነዳች አንድን ቤት ከርቀት ሆና ስትመለከት እናያለን። በሩም ተከፍቶ የሆነች ሴት ከውስጥ ትወጣና ወደ መኪናው ስትመለከት ልጅቷ መኪናውን አስነስታ ትሄዳለች። አሁን ላይ እሷ ማሪያ እንደምትባልና የሉካስ ከተማ ሆስፒታል ነርስ እንደሆነችም ያሳውቀናል። ማሪያ የለት ስራዋን ጨርሳ ወደ አሳዳጊናቷ ቤት ትሄዳለች። ማሪያ ዛሬ ያቺን ሴት አይታት እንደመጣች ስትናገር ሴትየዋ እናትሽ እኮ ናት ማናገር ነበረብሽ ትላታለች። ማርያም እሷ እናቴ ብትሆን ኖሮ ከ20 አመት በፊት ጥላኛ ትሄድም ነበር ትላታለች። ትክክለኛ እናቷም እሷ እንደሆነች ትነግራታለች። ሴትየዋ መልሳ እንደዛም ቢሆንም ምክንያቷን ማወቅ አለብሽ እንዲህ ዝም ብሎ መፍረድ የለብሽም ብላ የእናትነት ምክር ትሰጣታለች። እነሱ እየተነጋገሩም እያለ በቴሌቪዥን ላይ ከባድ ያውሎ ንፋስ ምልክት እየታየ እንደሆነና ሰዎች እንዲጠነቀቁ በዜና ላይ እየተላለፈ ነበር። ንግግራቸውንም ጨርሰው ማሪያ እናቷን ለማነጋገር ወስና በጠዋት ከቤት ትወጣለች። ነገር ግን ሰማዩ በጣም የሚያስፈራና ኮትሮ ለየት ያለ እንደሆነ ታያለች። ማሪያ ነገሩ እንግዳ ቢሆንባትም ችላ ብላ መንገዷን ትጀምራለች። የአየር ንብረቱ በጣም እየከፋም ከፍተኛ ንፋስ መንፈስ ይጀምራል። ማሪያ ከመኪናው ወርዳም ጠዋት ከሩቅ ስትመለከተው የነበረው በር እንዲከፈትላት መጣራት ትጀምራለች። ነገር ግን ምላሽ ስታጣም እንደምንም ከፍታ ወደ ውስጥ ትገባለች። ኬረን እያለች እየተጣራችም የቤቱን ወለል ስትመለከተው በደም እንደተበላሸ ታያለች። አካባቢውንም ስትቃኝ አንድ ተጎድቶ የወደቀ ሰው አለ። በፍጥነት በሩን ከፍታ ወደ ውጪ ስትወጣ የምድር ቤቱ እንደተከፈተና መብራቱ እንደበራም ታያለች። በፍጥነትም ሮጣ ወደ ውስጥ ስትገባ ኬረን የተባለችው ሴት ክፉኛ ተጎድታ ደም እየፈሰሳት ታገኛታለች። እርዳታ ልታደርግላትም ወደ እሷ ስትጠጋ እጇ ላይ ያለውን 5 ነጠብጣብ ተመልክታ ሴትየዋ ማሪያ ብላ በስሟ ትጠራታለች። ማርያም እርዳታ በቶሎ እንደሚያስፈልጋትና በአካባቢው ያለውን ሰው ለመጣራት ልውጣ ትላታለች። ኬረን አሁን ጊዜው እንደረፈደና በቶሎ ወደ ቤቷ እንድትሄድ ትነግራታለች። ማሪያ ግን እሷን ሳትሰማ እርዳታ ለመፈለግ ወደ ውጪ ትወጣለች። አካባቢው ላይም የፖሊስ መኪና ተመልክታ እርዳታ እያለች ስትሮጥ ፖሊሱ ልታጠቃው ስለመሰለው ሽጉጡን ወደ እሷ ይደግንባታል። ማሪያ እንዳይተኩስና እርዳታ ፈልጋ እንደመጣች ስትነግረውም ከባድ አውሎ ንፋስ ከየት መጣ ሳይባል ፖሊሱን ጎትቶ ይወስደዋል። እሷን በፍጥነት መኪና ውስጥ ገብታ በሩን ትዘጋዋለች። ነገር ግን እሷንም ከነ መኪናው ጎትቶ አሽቀንጥሮ ይወረውራታል። ማሪያ ያለችበት መኪና ውስጥ ሆና ወደ ውጪ ስትመለከት አንዲት ሴት ከፊቷ እንደቆመች ታያለች። መኪናውንም ለማቆም ፍሬን እንዲይዝ ብትታገልም እምቢ ይላትና ሴትየዋን ገጭታ ትጥላታለች። ትይንት ተቀይሮም ማሪያ ወደ ሐሳቧ ትመለሳለች። መኪናውንም ከፍታ ስትወጣ ተገጭታ የወደቀችውን ሴት ታያታለች። በፍጥነትም ወደ እሷ በመሄድ ወደ ሆስፒታል ለመደወል ስልኳን ስታነሳ የማይታወቅ ቁጥር ብሎ አልሰራም ይላታል። ማሪያ ምንም ማድረግ ስላልቻለች ሴትየዋን አይኗ እያየ ትሞትባታለች። በጣም እያዘነችም ከመኪናው ውስጥ ሽጉጥና አንዳንድ ነገሮችን ይዛ ከፖሊሱ ውሻ ጋር መሄዷን ትጀምራለች። በጫካው ውስጥ ብዙ ከተጓዘች በኋላም ለማረፍ አንድ ዛፍ ስር ትቀመጣለች። ቁጭ ባለችበትም የውሻውን ድምጽ የሰሙ ህፃናት ወደ እሷ መጥተው አትኩረው ከተመለከቷት በኋላ እጇን ይዘው መንገድ መምራት ይጀምራሉ። የሆነ አካባቢ የሚወስዷትና እንግዳ ሰዎችን ታያለች። ከመሃላቸው አንዱም በማይታወቅ ቋንቋ እየተናገረ ወደ እሷ ይመጣል። የሚናገረው ነገር ስላልገባት እንዳልሰማችውና የት አካባቢም እንዳለች እንደማታውቅ ትነግረዋለች። ሰውየው አሁንም በሌላ ቋንቋ እየተናገረ ወደ እሷ ሲጠጋ ውሻው ጮክ ብሎ ይጮውበትና ያስቆመዋል። ይህን ጊዜ ሌላ ተለቅ ያለ ሰውም ከመሃላቸው ይመጣና ውሻውን ልክ እንደ ሰው ተቆጥቶ ዝም ያስብለዋል።
ማርያምም ይሄ ነጻዎቹ ምድር እንደሆነና እሷ ድንበራቸውን እየጣሰች እንደሆነ ነግሯት ሊሄድ ሲል ታስቆመውና ቅርብ የሆነውን መንገድ እንዲነግራትና ታክሲ ይዛ ለመሄድ እንደምትፈልግ ትነግሯለች። ሰዎቹ በሙሉ ምን እንደምትተውራ ግራ ገብቷቸዋል። ማርያ ተነጋግራ ዞር ዞር ብላ አካባቢውን ስትቃኝ በመኪና የገጨቻትን ሴት አግኝተዋ ታያታለች። ወዲያውም አገኛቻት ብላ መናገር ስትጀምር ሰውየው ታቂያታለሽ ወይ ብሎ ይጠይቃታል። ማርያ ባደጋ ምክንያት እንደነበርና ሳታስበው እንደገጨቻት ተናገረች። ሰውየውም ባንዴ ተቀይሮ አስማተኛ ናት ያዟት ብሎ ያዛቸዋል። ወዲያውም በእንጨት ላይ አስሮ ያሰቃየ የምስራቋን አስማተኛ ኮን ይገደልሽ ይላታል። እሷ ግን አደጋ እንደሆነና ምንም እንደማታውቅ ተነግሯለች። ሰውየው መልሶ አስማተኛን መግደል የሚችለው አስማተኛ ብቻ ነው ይላታል። እሱ የዚህ አካባቢ መሪ እንደሆነና ስሙም ኦጆ እንደሚባል ይነግራታል። ማርያ ባውሎ ንፋስ አደጋ ወደዚህ ከመምጣቷ ውጪ ምንም የምታውቀው ነገር እንደሌለ በመንገር መለመኗን ትጀምራለች። ኦጆ የገደልሻት ጠንቋይ በሰሜንና በምዕራብ ሁለት እህቶች አሏት። በዛ ላይ የወዝ መሪ ለሆነውም ታላቅ ንጉስ ምላሽ ሊኖርሽ ይገባል ብሎ እንደሚፈታት ይነግራታል። ከዚህም በኋላ በነጋታው ያካባቢው ሰው ተሰባስቦ ባንድ ላይ ሲጮህ ታያለች። ኦጆንም ምን እየተፈጠረ ነው ብላ ስትጠይቀው አንቺ ከነጻነት ምድር ለቀሽ እንድትሄጂ ጎሳችን ወስኗል፣ ተመለሰሽም በፍጹም የምትመጪ አይሆንም ይላታል። ወደ ድንበሩም አካባቢ እሱ እንደሚወስዳት ተናግሮ ወዲያውኑ መንገድ ይጀምራል። ኦጆ ቶቶ የተራበ ይመስላል ይላታል። ማርያም ቶቶ ምን ማለት እንደሆነ ስላልገባት ምን እንደሆነ ትጠይቀዋለች። ሰውየውም ቶቶ በእነሱ ቋንቋ ውሻ እንደሆነ ይነግራታል። በመንገዳቸውም ትልቅ አጽም ተመልክታ ቅድም ስታወሩ የነበረው አውሬ ይሄ ነው ወይ ብላ ትጠይቀዋለች። ኦጆም አይደለም አውሬው ነው እነዚህንና ሌሎችንም ማስፈሪ ፍጥሮች እንዲያደረጋቸው ይላታል። ማርያም ታዲያ እንዴት ነው ይሄን አውሬ የምታስቆሙት? ከዚህ በፊት ሲያስቆመው ሰው አለ ወይ ብላ ትጠይቀዋለች። ኦጆ የውዝ ግዛት መሪ ነው ያስቆመው በእነዚህ ተጠቅሞ እያለ ግዙፍ የሰው ቅርጽ ያላቸውን ድንጋይ ያሳያታል። ትዕይንት ስንቀይር አንድ የሚበር ነገር የምስራቁን አየር ክልል ጥሶ ሲገባ እናያለን። በሌላ ትዕይንትም የኦዝ መሪ ወደ ሆነው ንጉስ ሁለት አማካሪዎቹ ይመጡና ወደ ምስራቁ አካባቢ የተፈጠረ አንድ ነገር እንዳለ ይነግሩታል። ወዲያውም በፍጥነት ተነስቶ ወደ እነሱ ይሄዳል። አማካሪዎቹም ቅድም የምስራቁን አየር ክልል ጥሶ በገባው በራሪ ነገር የተቀዳ ቪዲዮ ማሳየቱን ይጀምራሉ። በምስሉ ላይም ግዙፍ አውሎ ንፋስና መኪና የሚመስል ነገር ይታያል። ንጉሱ ይሄ ምንድነው ብሎ ይጠይቃቸዋል። አማካሪውም ካውሎ ንፋሱ ውጪ የሚታየው ነገር የምናውቀው ነገር አይደለም፣ ነገር ግን አደገኛ አውሬ እንደሚመጣ ማመላከቻ ነው ትለዋለች። ንጉሱም በፍጥነት የወታደሮቹን አለቃ ይጠራና አካባቢው ላይ ሄደ የተፈጠረውን ነገር እይ፣ አውሬው በህይወት ካለ ገለኸው እንድትመጣ፣ ሞቶም ከሆነ ቀብረኸውና፣ ያለበለዚያ እዚህ አካባቢ እንዳትመለስ፣ ይህን ለወታደሮችም አስጠንቅቀ ነገራቸው ብሎ ትእዛዙን ይሰጠዋል። ወታደሩም ትእዛዙን ተቀብሎ ስምሪቱን ጀመረ። በዛኛው በኩል ኦጆ መንታ መንገድ ላይ ስለደረሰ ማርያን እንድትመርጥ ይጠይቃታል። የላይኛው መንገድ ሰላማዊ ነው ይላታል፣ የታችኛው ግን አቋራጭ እንደሆነ ይነግራታል። ማርያ የላይኛውን መንገድ ብላ በሰላማዊ መንገድ ለመሄድ እንደምትፈልግ ትነግረዋለች። ኦጆም ወዲያውኑ እሳቱን ይለኩስና ነይ በዚህ በኩል ብሎ በታችኛው በኩል መሄድ ይጀምራል። ውስጥ ለውስጥም ሲጓዙ በጭቃ ውስጥ ተጣብቀው የሚጮሁ ሰዎችን እናያለን። ማርያም በፍርሃት ይህ ቦታ ምንድን ነው ትለዋለች። ኦጆ ይህ እስር ቤት እንደሆነና የመሪውን ሕግ ጥሰው አስማት ሲጠቀሙ የተገኙ ሰዎች እዚህ እንደሚታሰሩ ይነግራታል። ወዲያውም አንዲት ሴት አጠገብ ሄዶ አዝኖ ቁጭ ይላል። ማርያ እሷ ማናት ብላ ስትጠይቀው ባለቤቱ እንደሆነች ይነግራታል። በውዝ መሪ መሰረትም ትላንት የገደለቻት አስማተኛ የዚህ ቦታ ጠባቂ እንደነበረችና ምናልባትም ከእሷ ውጪ እነዚህን ሰዎች ሊፈታቸው የሚችል ሰው ላይኖር ይችላል ይላታል። ማርያ በጣም እንዳዘነች ስትነግረውም ኦጆ ብታዝኝ ይሻልሻል ብሎ እሳቱን አስቀምጦ ይወጣል። በሌላ በኩል የኦዙ ንጉስ አንድ የምዕራብን አስማተኛ አንቺ ነሽ ወይ አውሎ ንፋሱን ያስነሳሽው ብሎ ይጠይቃታል። እሷም እኔ በወቅቱ ሌላ ስራ ላይ ነበርኩ ብላ ከአማካሪው ጋር መጨቃጨቅ ትጀምራለች። በስተመጨረሻም ኦጆ ድንበሩ ላይ ደርሶ ይሄ ነው ቦታው፣ ለኦዙ ንጉስም ይቅርታሽን መጠየቅ ትችያለሽ ይላታል። ማርያ እኔ ወደ ቤት መሄድ ነው የምፈልገው፣ እሱ ወደ ቤት ያደርሰኛል ወይ ብላ ትጠይቀዋለች። ኦጆ መሪው ብላተኛና ኃይለኛ ስለሆነ እሱ ወደ ቤት ሺ መልስ ይሻል ብሏት ተሰናብቷት ይሄዳል። ማርያም
ከውሻው ጋር መንገዷን ትጀምራለች። አንድ አካባቢ ስትደርስም ቦታው ፈራርሶ ብዙ ሰዎች ወድቀው ተመለከታለች። አንድ ሰውም እባክሽ እርጂኝ ብሎ ድምጽ ያሰማል። እሷም በፍጥነት ትሄድና ሰውየውን ታወርደዋለች። ምን እንደሆነም ስትጠይቀው ሰውየው ምንም የሚያውቀውና የሚያስተውሰው ነገር እንደሌለ ይነግራታል። ግራ ተጋብታም እሺ ስም ማን ነው ትለዋለች። ሰውየው አሁንም እኔ እንጃ የማውቀው ምንም ነገር የለም ይላታል። ትንሽ ከቆዩም በኋላ እርዳታ አድርጋለት ልብሱን ለብሶ ቁጭ እንዳለ ጎራዴውን አምጥታ ይሄን ከእንጨቱ ስር ነው ያገኘሁት ያንተ ነው ብላ ትሰጠዋለች። እየመሸ ስለሆነም ማደሪያ መፈለግ አለብን ትለዋለች። ሰውየው ካንቺ ጋር ነው ወይ የምመጣው ይላታል። ማርያም እንደፈለክ ስትለው አብራት ለመሄድ እንደተስማማ ይነግራታል። በሌላ በኩል የውዝ ወታደር አዛዥ የሆነው ወደ ቦታው ይደርሳል። ኦጆ ልጅቷ እንደሄደች ይነግረውና ወርቃ ያገኙትና አስማተኛ ግን አንድ ቤት ዘግተው እንዳስቀመጧት ይነግረዋል። ወደ ቦታውም ሲሄዱ በቦታው ላይ ማንንም አላገኙም። በዚህ በኩል እነ ማርያ የሚበላ ነገር አግኝተው ቁጭ ብለው ይወሩ ሰውየው የሆነውን ምንም አላስተውስም ይላታል። የገዛ መልኩን ጨምሮ ስሙን እንደማያቂ ነግራታል። ማርያ እንደዛ ከሆነማ ላንተ ስም መውጣት አለብን ትለዋለች። እሱም አንቺ አውጪልኝ ይላታል። ማርያ እኔ ያላውቅም ብትለውም እሱ ሊሰማት ስላልቻለ በቃ ሉካስ ብየሃለሁ ትለዋለች። ሰውየውም ሉካስ ምን ማለት እንደሆነ ሲጠይቃት እሷ የምትኖርበት አካባቢ እንደነበርና የምትሰራበት የሆስፒታል ስም እንደሆነ ትነግረዋለች። እሱም ሉካስ ማለት ቤት ማለት ነው፣ ይሁን ደስ ይለኛል፣ ከዚህ በኋላ ሉካስ ነኝ ይላል። ምሽት ላይም ያቺ ሞተች የተባለችው አስማተኛ እንዳልሞተችና አንድ አካባቢ ላይም አምልጣ እንዳለች ያሳየናል። በጠዋት ሉካስ ከእንቅልፉ ሲነቃ ማርያን በአካባቢው ስላጣት ወደ ውጭ ወጥቶ መፈለግ ይጀምራል። ነገር ግን አንድ ቦታ ላይ መንቀሳቀስ አቅቷት ያገኛታል። ማርያ እያለም ወደ እሷ ሲሮጥ እሱም መራመድ አቅቶት ይወድቃል። ማርያ አፈሩን ተመልክታ ኦጆ የነገራትን የጭቃው እስር ቤትን ታስታውሳለች። በድንገትም ያቺ የምስራቁ አስማተኛ ብቅ ብላ ማን እንደሆንኩ ታውቂያለሽ ብላ ማርያን ትጠይቃታለች። ማርያ የምስራቁ አስማተኛ አንቺ ነሽ ብላ ደግማ ስትጠይቃት ሉካስ ጎራዴውን ይመዛል። ሴትየዋም ወዲያው በአስማት ከእጁ ትነጥቀውና እኔን ብረት አይገለኝም አንተ የማትረባ ትለዋለች። ቀጥላም ማርያን ለምንድን ነው እኔን ለማጥቃት የመጣሽው? እህቴ ግሊንዳ ነች የላከችሽ አይደል ብላ ትጠይቃታለች። ማርያ ግን በአውሎ ንፋስ አደጋ ምክንያት እንደመጣችና ምንም የምታውቀው ነገር እንደሌለ ነገረቻት። ሴትየዋም ወደ ኦዝ ግዛት በሰማይ በኩል ምንም ጥሩ ነገር አይመጣም፣ ከመጣም በሰላም አይወጣም እያለች ቦርሳዋን መፈተሽ ትጀምራለች። ማርያም ሽጉጡን እንደያዘች ስታይ እሱ ነገር በጣም አደገኛ ነው አስቀምጪው ትላታለች። አስማተኛዋ አንቺ ለኔ አትወስኝልኝም ብላ ማሰቃየቷን ትቀጥላለች። እንደምትገላትም እየተናገረች ይሄ ነገር ምንድነው? እንዴትስ ነው የሚሰራው ብላ ማርያን ትጠይቃታለች። ማርያ ልቀቂንና እንነግርሻለን ትላታለች። አስማተኛዋ አሁንም እነሱን ስላልሰማችና ማሰቃየቷን ስለቀጠለች ሽጉጡን በተሳሳተ አቅጣጫ እንደያዘችው ትነግራታለች። ሴትየዋም አፈሙዙን ወደ ራሷ ታዞርና ቀጥሎስ እንዴት ነው የሚሰራው ትላታለች። ማርያም ቃታውን እንድትስብ አደረገቻት። ሴትየዋ በራሷ እጅ ግንባሯን ብላ ትደፋለች። ልክ በተመሳሳይ ሰዓትም ኤምራልድ ግዛት ውስጥ ያለችው እህቷ እንደሞተች ታውቃለች። በዚህም ክፉኛ ትጮውና አካባቢውን መረበሽ ትጀምራለች። ንጉሱም የምስራቁ አስማተኛ መሞቷን ይሰማል። በሰሜን በኩልም እንደዚሁ ግሊንዳ እህቷ መሞቷን እንዳወቀችና ለዚህም ተጠያቂው አንድ ሰው ብቻ ነው እያለች ትጮሃለች። ትዕይንት ተቀይሮም የኦዝ መሪ የአካባቢውን ሰዎች ሰብስቦ ንግግር ማድረግ ይጀምራል። ከ20 ዓመታት በፊት ንጉስ ፓስቶሪያና የአስማት አጋሮቹ አውሬውን ተዋግተውት ነበረ። ነገር ግን አንዳቸውም አልተረፉም። እኔ ባልኖር ኖሮ የኤምራልድ ከተማ ይሄን የጠፍታ ነበረ። አሁንም በእኔ ላይ እምነት ይኑራችሁ፣ እኔ ከአውሬዎቹ እከላከላችኋለሁ፣ እኔ ኃያሉ ንጉስ ነኝ እያለ ይጮሃል። ንግግሩንም ጨርሶ ወደ ክፍሉ ከገባ በኋላ ጸጉሩን ያውልቅና እንግዳ መልክ እንዳለው ያሳየናል። በዛኛው በኩል ማርያና ሉካስ ጓዛቸውን ጠቅልለው ለመሄድ ሲዘጋጁ ሉካስ ወዴት ነው የምንሄደው ብሎ ይጠይቃታል። እሷም ወደ ኤምራልድ ግዛት ንጉስ እንደሆነ ትነግረዋለች። ሉካስ እሱ ሚረዳን ይመስልሻል ወይ ይላታል። ማርያ ምናልባት አዎ፣ እሱ ትላልቅ ድንጋዮችን ጨምሮ ተራራን ማንቀሳቀስ የሚችል ሰው ነው፣ ምናልባት ይረዳናል ትለዋለች። ሉካስም እንደሱ ከሆነ ጥሩ፣ የኔንም ትውስታ ይመልስልኛል ይላል። በድንገት ግን የአስማተኛዋ ጓንት ወደ ጣቶቿ ሲዘዋወር ትመለከታለች። በዚህም ፈዛ ስትደነግጥ ሉካስ
باين نهيد رجم غزو يتبك أنا ليالي ستارة كفلان دي تانا كاكال ود تامل كاتو جاتشن يمن لك أشو فيديوش بفتنة دي درساتشو لايك نا سبسكرايب عدرقو انديوم يه فيديو عندشي لايك سيجابا ولتن يوم بارت بفتنة يمن لك أوي هونال